ሰላም ጤና ይስጥልኝ እንደምን አላችሁ? ይህ የስምንተኛ ክፍል ጀነራል ሳይንስ ዩኒት 4 ሂውማን ቦዲ ሲስተም ኤንድ ሄልዝ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት አምስተኛ ክፍል እናያለን ማለት ነው። እንግዲህ በዛሬው ዕለት ሬስፓይራቶሪ ሲስተም በሚል ቶፒክ ዙሪያ የምንወያይ ይሆናል ማለት ነው። ታዲያ እናንተም ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም የደወል ምልክቷን በመጫን በየጊዜው የሚለቀቁ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። ቀጥታ ወደ ዕለቱ ክላስ አለፍኩ። አብራችሁ ይቆዩ። መልካም ቆይታ። So what is respiration? respiration ምንድን ነው? በአጭሩ the respiratory system ማለት ስርዓተ ትንፈሳ ማለት ነው። ስለዚህ ስርዓተ ትንፈሳ ማለት ምን ማለት ነው? In a single cell and small living organisms like amoeba and paramecium, oxygen diffuse from the air or water into the cell. Single cell organism ማለት ዩኒሴሉላር ኦርጋኒዝም ማለት ነው። አንድ ሴል ብቻ ያላቸው። እንዲሁም small living organisms like amoeba and paramecium ኦክሲጅንን ዲፊውዝ የሚያደርጉት ከየት ነው? ከአየር ወይም ከውሃ ነው ይለናል። In other words, carbon dioxide diffuse out of the cell. አሁን ተመልከቱ፣ ኦክሲጅን ወደ ውስጥ ይገባል and carbon dioxide ምን ይሆናል? ይወጣል ማለት ነው። But in a larger organisms like human, diffuse of oxygen from the air is enough. አሁን ትላልቅ ኦርጋኒዝም ከሆኑ ለምሳሌ እንደ ሰው እና የመሳሰሉ እንስሳዎች ኦክሲጅንን ከአየር ነው ዲፊውዝ የሚያደርጉት ማለት ነው። So breathing is a process of bring oxygen into organisms body or inhalation and removal of waste carbon dioxide exhalation from the body to the environment. ሀቢሴ breathing ወይም ትንፈሳ ማለት ፕሮሰስ ነው ወይም ሂደት ነው። ኦርጋኒዝሙ ኦክሲጅንን ወደ ውስጥ ያስገባል። ይህ ኢንሃሌሽን ይባላል። and carbon dioxide as a waste product ወይም እንደ ቆሻሻ እንደ ውጋጅ አድርጎ ወደ ኤንቫይሮንመንቱ ከቦዲው ወደ ኤንቫይሮንመንቱ ኤግዛሌሽን ይካሄዳል ወይም እንዲወጣ ይደረጋል ማለት ነው። So this process is known as respiration. Respiration or simply breathing ማለት ነው። ትንፈሳ ነው። ኦኬ፣ ስለዚህ እንደዚህ አድርገን ዲፋይን ማድረግ እንችላለን ማለት ነው። what are respirations የሚለውን ወይም what is respiration የሚለውን ማለት ነው። So እዚህ ጋር ኢንሃሌሽን ማለት taking oxygen into the body ማለት ነው። ኦክሲጅንን ወደ ውስጥ የማስገባት ሂደት ኢንሃሌሽን። ኤግዛሌሽን ማለት ደግሞ the removal of carbon dioxide out of the body ከሰውነታችን ካርበን ዳይኦክሳይድን የማስወጣት ሂደት ኤግዛሌሽን እንለዋለን ማለት ነው። ኦኬ Here 4.5.1 structural components of respiratory system. Okay, structural components of respiratory system ወይም የስርዓተ ትንፈሳ ኮምፖነንቶች ወይም አካል ክፍሎች እንደማለት ነው ወይም ፓርቶች እንደማለት ነው። እነማን ናቸው? What are the structural components of respiratory system? እነማን ናቸው? ኦኬ ሶ እነዚህን ነገሮች እናያለን አሁን ደግሞ The human respiratory system have a well-developed and adapted structure for breathing of air. እንግዲህ የሰው ልጅ የሬስፓይራቶሪ ሲስተምን ስናይ ወይም የሰው ልጅ ስርዓተ ትንፈሳን ስናይ እጅግ በጣም የዳበረ ወይም well-developed የሆነ breathing structure አለው ወይም የስርዓተ ትንፈሳ ክፍል አለው ማለት ነው። They have a nose with a large surface area, good blood supply, lots of air and mucus. አሁን እንግዲህ ኖዝ አለ። ለምሳሌ እኛ ሰዎች ኖዝ አለን፣ አፍንጫ ማለት ነው። ይህ ኖዝ ምን አለው? ላርጅ ሰርፌስ ኤሪያ ሰፊ የሆነ ክፍል ወይም ቦታ አለው። ጉድ ብለድ ሰፕላይ በውስጡ ደም ይንሸራሸራል። ያ ማለት አፍንጫችን ስር ላይ የደም ስሮች አሉ። ስለዚህ ብለድ ሙቭ ያደርጋል ማለት ነው በዛ አካባቢ። and a lot of hair and mucus. ሄር ማለት ፀጉር፣ አፍንጫችን ላይ ለምሳሌ በርካታ ፀጉሮች አሉ። ከዛ በተጨማሪ ሞከስ አለ። ሙከስ ማለት የፈሳሹ ነገር ከአፍንጫችን የሚወጣው ፈሳሽ ነገር ወይም ንፍጥ የምንለው ማለት ነው። እሱ ሙከስ ይባላል። ስለዚህ እነዚህ ነገሮች አሉት።
ሶ አፍንጫችን ውስጥ የነዚህ ነገሮች መኖር ጠቀሜታው ምንድነው? each structures of the nose have a specific function እያንዳንዱ እዚህ ላይ ያሉት ስትራክቸሮች ስፔሲፊክ የሆነ ፋንክሽን አለው። ምን ነው ፋንክሽናቸው? ፋንክሽናቸው እያንዳንዱ ለምሳሌ the hair ምን ጥቅም አለው? the large surface area ጥቅሙ ምንድነው? the mucus ጥቅሙ ምንድነው? good blood supply መኖሩ ጠቀሜታው ምንድነው? So the first one, the hair filter out dust particles and pathogens from the inhaled air እንግዲህ የፀጉር አፍንጫችን ውስጥ ያለው ፀጉር ጠቀሜታው ምንድነው? ደስት ፓርቲክሎችን ወይም ቆሻሻዎችን ፊልተር ማድረግ ማስወገድ ነው። ማስወገድ ባይሆን እንኳን ፀጉራችን ላይ ለምሳሌ አየር ጋር የሚገባውን ቆሻሻ አፍንጫችን ውስጥ ያለው ፀጉር ላይ እንዲቀር ያደርገዋል። ኦኬ ፀጉሩ ውስጥ አቧራው ይገባል ማለት ነው። ፓቶጂኖች እነዚህ ማይክሮ ኦርጋኒዝሞች እዛ አፍንጫችን ላይ ባለው ፀጉር ውስጥ ይቀራሉ ማለት ነው። ላርጅ ሰርፌስ ኤሪያ ጠቀሜታው ምንድነው? used to moist the air and increase the humidity of the air አየሩን ምን ለማድረግ ሞይስት ለማድረግ ለማርጠብ ያገለግላል። አየሩን ለማርጠብ እና ሂዩሚዲቲውን ወይም እርጥበቱን የአየሩን እርጥበት ለመጨመር ላርጅ ሰርፌስ ኤሪያ መኖሩ እጅግ በጣም አስፈላጊ ነው ማለት ነው። then the mucus ምንድነው? filter inhaled air and collect bacteria and dust particle አሁን ልክ ከሄሮ ጋር ተመሳሳይነት አለው ሙከሱም አሁን የምናስገባውን አየር ፊልተር ማድረግ ማጣራት እንዲሁም ባክቴሪያ እና ዳስት ፓርቲክሎችን like that of the hair ልክ እንደ hair ፊልተር ማድረግ ይሄ የሙከሱ ጠቀሜታ ነው ማለት ነው። የሙከሱ ጠቀሜታ ነው። የመጨረሻው good blood supply ጥሩ የሆነ የደም ዝውውር በዛ አካባቢ መኖሩ ጠቀሜታው ምንድነው? help to warm the air that we inhale into the body ጠቀሜታው እንግዲህ የሞቀ አየር ነው። የሞቀ ደም ነው። ይሄ ደም ወደ ውስጥ የሚገባውን አየር እንዲሞቅ ያደርገዋል ማለት ነው። ስለዚህ እነዚህ አራት ነገሮች አፍንጫችን ላይ አሉ። ኦኬ ጉድ የሆነ ብሪዚንግ ሲስተም ወይም ጥሩ የሆነ የትንፈሳ ስርዓት እንዲኖር አፍንጫችን ላይ እነዚህ ነገሮች መኖር መቻል አለባቸው ማለት ነው። some organ of breathing includes nose, pharynx, larynx, trachea, bronchi, bronchitis, alveoli, lung etc ናቸው። እነዚህ እንግዲህ የተዘረዘሩት በሬስፓይራቶሪ ሲስተም ውስጥ ያሉ ስትራክቸራል ኮምፖነንት ወይም ብሪዚንግ ሲስተም የሚይዛቸው ፓርቶች ናቸው። ኖዝ አለ፣ ፋሪንክስ አለ፣ ላይርኒክስ አለ፣ ትራኪያ፣ ብሮንካይል ብሮንኪ፣ ብሮንካይልስ፣ አልቮሊ and lung እና የመሳሰሉት አሉ ማለት ነው። then the trachea which is one part of the respiratory organ has a series of incomplete ring of cartilage which are C-shaped that used to support it and hold it open እንግዲህ ትራኪያ የሚባለው C-shaped ወይም የሆነ የሲ ቅርጽ ያለው ካርትሌጅ ነው። ካርትሌጅ ማለት በአጥንትና በመስል መካከል ያለ የሰውነት ክፍል ነው ማለት ነው። ልክ የሲ ቅርጽ ያለው ትራኪያ የምንለው ለምሳሌ ጉሮሯችን ላይ የሲ ቅርጽ ያለው ካርትሌጅ የሚባላል። እሱ ጠቀሜታው ምንድነው? that used to support it and hold it open በምንተነፍስበት ጊዜ open and close የሚሆን ፓርት አለ ትራኪያ ላይ። ስለዚህ ለዛ ያገለግላል ማለት ነው። ስለዚህ ትራኪያ የምንለው የብሪዚንግ ሲስተም ውስጥ ያለ ኮምፖነንት a series of incomplete ring ስንል ያልተሟላ የሲ ሻፕድ ክብ ያልሆነ ካርትሌጅ ነው that support it and hold it open ስለዚህ ለዛ አገልግሎት ይውላል ማለት ነው። they are incomplete so that you can swallow your food አይታችኋል። እዚህ ጋር አሁን ምን መሰላችሁ ይህ ትራኪያ የሚባለው ሲ-ሼፕድ ነው ብለናል። ከወደ አንድ በኩል ብቻ ካርትሌጅ ያለበት ከወደ ሌላ በኩል ደግሞ ክፍት በሆነበት አካባቢ ሰዋለው እንድናደርግ ወይም የሆነ ነገር እንድንውጥ ያደርገናል። በምንውጥበት ጊዜ ወደ ሳምባችን የሚገባው ወይም ቀዳዳ ወደ ሳምባችን ያለው ቀዳዳ ክሎዝድ ይሆናል በምንውጥበት ጊዜ። then በኖርማል ታይም ደግሞ ኦፕን ነው። ምክንያቱም ክፍት ከሆነ
ለምሳሌ በምንወጥበት ጊዜ ክፍት ከሆነ ወደ ሳምባችን ወይ ውሃ ሊሆን ይችላል ወይም ምግብ ሊሆን ይችላል የምንወጣው ነገር ወደ ሳምባችን ይገባል። ያኔ ትንታ ይፈጠራል ማለት ነው። ትንታ ለምሳሌ ሳናስበው ውሃ እየጠጣን ትን ሊለን ይችላል። ትን የሚለን ምንድነው? በአጋጣሚ ውሃ ወደ ሳምባችን እየገባ ነው። ስንበላ ትን ሊለን የሚችለው ለምንድነው? በአጋጣሚ ወደ ሳምባችን አላስፈላጊ ምግብ ወይም ውሃ እየገባ ስለሆነ ማለት ነው። ስለዚህ ሲ-ሼፕድ ካርቲሌጅ ወይም ትራኪያ ክሎዝድ ኤንድ ኦፕን በመሆን ምግብን ሰዋለው እንድናደርግ ወይም እንድንውጥ ያገለግለናል ማለት ነው። ኦኬ፣ በዚህ መንገድ መረዳት አስፈላጊ ነው። እዚህ ጋር እንግዲህ በስዕሉ እንደምታዩቸው ስዕሉ የሚታያችሁ ከሆነ የተለያዩ የብሪዚንግ ኦርጋኖች ናቸው። ኦኬ፣ ከላይ ካፍንጫችን ጀምሮ ታች እስከ ዳያፍራም ድረስ ነው ያለው። ለምሳሌ ላይ ፍሮንታል ሲኖስ የሚል አለ፣ ኖዛል ኮንቼ፣ ኖዝ፣ ላርኔክስ፣ ትራኪያ። እንደምታዩት እንግዲህ ትራኪያ የምንለው እዚህ ላይ ነው ሲ-ሼፕድ ያለው ቅርጽ ያለው ማለት ነው። ዴን ላርኔክስ ላይ ጉሮሮ የምንለው ማለት ነው፣ ላይ አፍንጫ። ኖዝ አለን፣ ዴን ብሮንከስ የሚባል አለ፣ ብሮንካይለስ። ከዛ ሌፍት ለንግ እና ራይት ለንግ። ከዛ ስር ደግሞ ዳያፍራም ይባል አለ፣ ዳያፍራም። ዴን አልቮይሊ የሚባሉ ነገሮች አሉ። ናሳል ካቪቲ እዚህ ላይ ስዕሉ ብዙ ስለማይለይ ነው እንጂ ፋይርኔክስ የሚባሉ ፓርቶች አሉ። እነዚህ እንግዲህ የሂውማን ሬስፓይራቶሪ ሲስተሞች ናቸው ማለት ነው። ኦኬ፣ ሲስተሞች ናቸው። እነዚህን በደንብ መረዳት አስፈላጊ ነው ማለት ነው። here keywords: cellular respiration is a combination of food and oxygen inside the body for energy ይላል። cellular respiration ማለት ብዙ ጊዜ ሴል ውስጥ ነው። ኢንሳይድ ማይቶኮንድሪያ የሚባል የሴል ክፍል አለ። እዛ ላይ የሚካሄድ ሪያክሽን ነው ባጭሩ። ምንድነው የሚደረገው? it's a combination of food and oxygen inside the body for energy ወይም ኤነርጂን ፕሮዲዩስ ለማድረግ የሚደረግ ስራ ነው። ኦኬ፣ cellular respiration የምንለው ወይም the breakdown of ግሉኮስ ወይም ምን ሊሆን ይችላል? ስታርች ሊሆን ይችላል ወይም ሲምፕል የሆነ ፉድ ሊሆን ይችላል። ቱ ፕሮዲስ ኢነርጂ ነው። ኢነርጂ በምን ፎርም? ኤቲፒ የሚባል አለ። 38 ኤቲፒ ፕሮዲስ ይደረጋል። ኤቲፒ ማለት አድኖሳይን ትራይፎስፌት ማለት ነው። ምናልባት 7ኛ ክፍል የምታስታውሱት ሆነ እዛ ላይ ተምራችሁታል ማለት ነው። ጤን ቀጥለን የምናገኘው ደግሞ ፋንክሽን ኦፍ ሪስፓይራቶሪ ሲስተም። የሪስፓይራቶሪ ሲስተም ፋንክሽን ወይም ጠቀሜታ ምንድን ነው የምናየው? እሱናውን ፋንክሽን ኦፍ ሪስፓይራቶሪ ሲስተም። Respiration is the process by which a body gets and uses oxygen and release carbon dioxide and water. Respiration ስንል ፕሮሰስ ነው ወይም ሂደት ነው። ሰውነታችን ኦክሲጅንን ወደ ውስጥ ያስገባና ካርበን ዳይኦክሳይድ እና ዋተር ወደ ውጭ እንዲወጣ ያደርጋል። such a process is known as respiration እንለዋለን። Respiration is divided into two parts. The first part is the breathing, which involves inhaling and exhaling. The second part is a cellular respiration, which involves a chemical reaction or a burning of food by oxygen that release energy from the food. Respiration ሁለት ክፍል አሉት። ሪስፓይሬሽን ባጭሩ ምን ማለት ነው? ስለ ትንፈሳ ነው እያወራን ያለ ነው። ትንፈሳ ላይ ሁለት ፓርት ነው ያለው። የመጀመሪያው ፓርት ብሪዚንግ የሚባለው ነው። ብሪዚንግ ማለት ኢንሄሊንግ ኤንድ ኤክስሄሊንግ፣ አየር ወደ ውስጥ ማስገባትና አየር ወደ ውጭ ማስወጣትን ይይዛል። ሁለተኛው ግን ሴሉላር ሪስፓይሬሽን ነው። ሴሉላር ሪስፓይሬሽን ስንል ይሄ የምግብ መቃጠል ጋር የተገናኘ ነው። ሴሉላር ሪስፓይሬሽን የምግብ መቃጠል which involves the chemical reaction or burning of food by oxygen that release energy from the food. ምንን ያጠቃልላል? ኬሚካል ሪአክሽን ነው ወይም ኬሚካል ጸገሮት ነው። ምግብ በኦክሲጅን የሚቃጠልበት ሂደት ነው። የሚቃጠለው ለምንድን ነው? ኢነርጂን ሪሊዝ ለማድረግ ወይም ኢነርጂ ለማግኘት ማለት ነው ከፉዱ። ይሄ ነገር የሚካሄደው የት ነው ብያቸዋለሁ? ሴል ውስጥ ነው። ሴሉላር ነው የሚለው። ሴሉላር ሪስፓይሬሽን ስለሚል ሴል ውስጥ ነው የሚካሄደው። ሴል ውስጥ የትኛው ላይ ከተባለ ማይቶኮንድሪያ የሚባለው የሴል ክፍል። ማይቶኮንድሪያ is the powerhouse of the cell ይለዋል እንደው። ስለዚህ እዛ ውስጥ ሴሉላር ሪስፓይሬሽን ይካሄዳል። then glucose plus oxygen ኦኬ፣ ግሉኮስ ፕላስ ኦክሲጅን ምን ይሰጠናል?
ካርበን ዳይኦክሳይድ ዋተር ኤንድ ኤነርጂ እናገኛለን። ኤነርጂ ኢን ዘ ፎርም ኦፍ ኤቲፒ ነው። 38 ያክል ኤቲፒ ይመረታል። ኤቲፒ አድኖሳይን ትራይፎስፌት ማለት ነው ብያቸዋለሁ። ኤነርጂ በዚያ ዋይ ነው የሚቀመጠው ማለት ነው። ስለዚህ ሁለት አይነት ሬስፓይሬሽን እንዳለ ወይም ሁለት ፓርት እንዳለው መረዳት ያስፈልጋል። አንደኛው አየር ማስገባት ማስወጣት፣ ሁለተኛው ያ የገባው አየር እሴላችን ውስጥ ገብቶ ምን ማድረግ መቻል አለበት? ምግቡን ማቃጠል መቻል አለበት። ከተቃጠለ በኋላ የተቃጠለው ካርበን ዳይኦክሳይዱ ወደ ውጭ ኢንሄል ይደረጋል። አሁንም ሌላ ኦክሲጅን ይተካል ማለት ነው። ማለት ኤክሴል የተደረገው ካርበን ዳይኦክሳይድ ነው፣ ኢንሄል ደግሞ ኦክሲጅን እንደገና ይደረጋል ማለት ነው። ኦኬ ስለዚህ እንደዛ አድርገን በሁለት ከፍለን እናየዋለን ማለት ነው። አሁን ደግሞ እያንዳንዱ ፓርት እናያለን ማለት ነው። የመጀመሪያው ፋይራኒክስ ነው። ፋይራኒክስ is a membrane lined cavity behind the nose and mouth connecting them to the esophagus። እንግዲህ ከማውዝ እና ከኖዝ ወይም ካፍና ካፍንጫ ቀጥሎ የምናገኘው የስርዓተ ትንፈሳ ክፍል ነው። ይሄ ማውዝና ኖዝን ከማን ጋራ ኮኔክት ያደርጋል? ከኢሶፋገስ ጋር። ከኢሶፋገስ ወይም ባጭሩ ጉሮሮ የምንለው ማለት ነው። ከሱ ጋራ ኮኔክት ያደርጋል ማለት ነው። ላይሮኒክስ የምንለው ደግሞ ሁለተኛው ፓርት ላይሮኒክስ የምንለው the hollow muscular organ forming an air passage to the lung and holding the vocal cord in human and other mammals። ላይሮኒክስ የምንለው እንግዲህ ድምጽ የሚወጣበትን ክፍል የያዘ ነው። ድምጽ የሚወጣበትን ክፍል የያዘ ማለት ነው። ማለት ድምጽ የሚፈጠርበትን ክፍል ይይዛል። እንዲሁም መስኩላር ኦርጋን ነው። መስኩላር ኦርጋን ነው። አየር ፓስ ያደርጋል በሱ። ወዴት ነው ፓስ የሚያደርገው? ወደ ላንግ ወይም ወደ ሳምባ የሚጓዝበት ክፍል ነው ማለት ነው። then trachea. Trachea is a large membranous tube reinforced by a ring of cartilage extending from the larynx to the bronchial tube። ከየት ጀምሮ የት ነው የሚደርሰው ደግሞ ይሄ? ከላይሬኒክስ ላይ ካየነው ክፍል ይዞ እስከ ብሮንካይል ቲዩብ ድረስ ኮኔክት የሚያደርግ የስርዓተ ትንፈሳ ክፍል ነው ማለት ነው። ኔክስት ላይ የምናገኘው ደግሞ ብሮንከስ ነው። ብሮንከስ any of the major air passage of the lungs that diverge from the windpipe or trachea። ከትራኪያ ወይም ከዊንድ ፓምፑ ወደ ሳምባ አየርን ዳይቨርጅ የሚያደርግ ወይም የሚበትን ነው ማለት ነው። then after that there is a bronchioles are smaller tube branching from each bronchus in the lung። ከብሮንከስ ቀጥሎ ያለ ፓርት ነው፣ ብሮንካይል ይባላል። ስሞለር ቲዩብ ናቸው፣ በጣም ቀጫጭን ቲዩቦች ናቸው ማለት ነው። ኦኬ ስለዚህ ከማን ቀጥሎ እናገኘዋለን? ከብሮንከስ ቀጥሎ እናገኘዋለን ማለት ነው። ወደ ላንጉም ይገባል። after that alveoli are any of the many teeny air sacs in the lung where the exchange of oxygen and carbon dioxide takes place. So simply alveoli is a place where oxygen and carbon dioxide exchange ወይም ሁለቱ ኤክስቼንጅ የሚደራረጉበት ወይም የሚለዋወጡበት። ኦክሲጅን ሲወጣ ማነው ሲገባ? ካርበን ዳይኦክሳይድ የሚወጣበት ቦታ ነው። ቲኒ አየር ሳክ ነው አልቬሊ የምንለው ማለት ነው። ኦኬ then መጨረሻ ላይ የምናገኘው ደግሞ ላንግ ወይም ሳምባ ነው። is to provide a place where oxygen can reach the blood and carbon dioxide removed። አሁን ደግሞ ላንግ የምንለው ደግሞ ኦክሲጅን ወደ ደም የሚቀላቀልበት እንዲሁም ካርበን ዳይኦክሳይድ ደግሞ ከደም የሚወጣበት ቦታ ነው ማለት ነው። የተቃጠለ አየር ከደም ይወጣል፣ ንጹህ አየር ደግሞ ወደ ደም ይገባል ማለት ነው ላንግ ላይ። then the shape of the lung can be controlled by the relaxation and contraction of the diaphragm and intercostal muscle። ዲያፍራም የምንለው እንግዲህ ከታች ነው ያለ እዚህ ስል ላይ እንደምታዩት ይሄ ዲያፍራም ይባላል። ይሄ ዲያፍራም ሪላክስ ኤንድ ኮንትራክት ሲሆን ላንግ አፕ ኤንድ ዳውን ሙቭ ያደርጋል። ያ ማለት ምን ማለት ነው? ይሰፋል ይጠባል ማለት ነው። ስለዚህ it depends on the relaxation and contraction of the diaphragm and intercostal muscle ይለናል ማለት ነው። ስለዚህ በዚህ መልኩ ምኖችን መረዳት ያስፈልጋል ማለት ነው። functions of the respiratory system ወይም respiratory system ውስጥ ያሉ ኮምፖነንቶች እያንዳንዱ አገልግሎታቸውና ጥቅማቸው ምን እንደሚመስል በዚህ መልኩ መረዳት እንችላለን ማለት ነው። after that
there is another subtopic which is major diseases of respiratory system. በስርዓተ ትንፈሳ ውስጥ ያሉ እንግዲህ በርካታ በሽታዎች አሉ። ስለዚህ እነዛ በሽታዎች ምን ምን ናቸው? What are the major diseases of the respiratory system ወይም በስርዓተ ትንፈሳ ውስጥ ያሉ በሽታዎች? Respiratory disease ranges from the middle and self-limiting such as the common cold, influenza, and pharyngitis to life-threatening diseases such as the bacteria pneumonia, pulmonary embolism, tuberculosis, acute asthma, lung cancer, and subacute respiratory syndrome such as COVID-19 ይለናል። እንግዲህ በርካታ የሆኑ የሬስፓይራቶሪ ሲስተም በሽታዎች አሉ። አንዳንድ በሽታዎች በቀላሉ ሊለቁ የሚችሉ በሽታዎች ናቸው። አንዳንዶች ደግሞ ሎንግ ላስት ወይም ሊቆሙ የማይችሉ ለረጅም ጊዜ ከባድ የሆነ ጉዳት አድርሰውብን የሚያልፉ እንዲሁም ለሞት የሚያጋልጡን በርካታ በሽታዎች አሉ። እንግዲህ በዋናነት የምናውቃቸው የስርዓተ ትንፈሳ ውስጥ ያሉ በሽታዎች እንደ ኮመን ኮልድ ወይም የጉንፋን የምንለው አለ፣ እንደ ኢንፍሉዌንዛ፣ ከዛ በተጨማሪ ቱበርኩሎሲስ ወይም ቲቢ የምንለው፣ አኪዩት አዝማ ወይም አስም የምንለው በተለምዶ አስም እያልን ወይም አስማ ይለዋል። ከዛ ለንግ ካንሰር ወይም የሳምባ ካንሰር የሚባል ነገር ይኖራል። ከዛ በተጨማሪ ደግሞ ኮቪድ ደግሞ ከረንትሊ በአሁኑ በቅርብ ጊዜ የመጣ ሌላኛ በሽታ እንደሆነ እናውቃለን ማለት ነው። ስለዚህ እነዚህ ምን ይባላሉ? ኮመን ኦር ሜጀር ዲዚዝ ኦፍ ዘ ሬስፓይራቶሪ ሲስተም እንላቸዋለን። ስለዚህ ዋና ዋናችን እያንዳንዳቸው እንይ። የመጀመሪያው አስማ ነው። አስማ it is a chronic lung disease or disorder that are marked by recurring episodes of airway obstruction manifested by the labored breathing ይላል። በአጭሩ እንግዲህ የብሪዚንግ ሲስተማችንን የሚጎዳ በሽታ ነው አስም የምንለው። ስፔሻሊ አፍንጫችን ላይ አስም ያለበት ሰው ይለያል። እፍን ነው የሚያደርገው። ድምፁን ሁላ የሆነ አፍንጫ የተዘጋ ድምፅ የሚያወራው አይነት ንግግር ነው የሚናገረው። እጅግ በጣም ከባድ ነው። በሽታው ምናልባት የሚነሳው የአየር ሁኔታዎች ሲቀያየሩ፣ ለምሳሌ ቀዝቃዛማ ቦታ ላይ ይህ በሽታ በጣም አስቸጋሪ ይሆናል ማለት ነው። it accompanied especially by wheezing and coughing and by sense of constriction in the chest and that is triggered by the hyperreactivity to the various stimuli ይላል። በዋናነት እንግዲህ ደረታችን ላይ የማፈን ስሜት ይሰማናል። በዋናነት ግን አፍንጫችን ላይ ነው ከፍተኛ የሆነ ችግር የሚያመጣው ማለት ነው። ስለዚህ አስምን ወይም አስማ በዚህ መልኩ መረዳት አስፈላጊ ነው ማለት ነው። ሌላኛው ደግሞ ሲኑሲቲስ ነው። ሲኑሲቲስ it is a painful swelling of the tissue inside the sinus or nose። ይህ በሽታ እንግዲህ ፔንፉል ነው። ፔንፉል ወይም በጣም ህመም ስሜት የሚሰማን የሚያም በዋናነት አፍንጫችን ውስጥ ያለ ክስተት ነው። it can be due to the infection, allergies or autoimmune problem። ምን ማለት ነው? ኢንፌክሽን ስንል እንግዲህ በተለያዩ ፓቶጂኖች ወይም ባክቴሪያዎች ሊሆን ይችላል or ሌሎች ቫይረሶች ሊሆን ይችላል። በእንደዚህ አይነት ኢንፌክሽን ወይም ብክለት ሲከሰት ሊነሳ ወይም ሊያመን ይችላል። አለርጂ ሊሆን ይችላል or autoimmune problem ወይም በሽታን የመከላከል አቅማችን ሲደክም እንደዚህ አይነት በሽታ ሊይዘን ይችላል ማለት ነው። ምን የምንለው ነው? ሲኑሲቲስ is also an inflammation of the mucous membrane that lines the paranasal sinus ይላል። በአጭሩ የአፍንጫችን ውስጥ ያለን ቆዳ የማቃጠል ስሜት እንዲሰማን የሚያደርግ አይነት በሽታ ነው ማለት ነው። የሲኑሲቲስ የምንለው የዲዚዝ አይነት ማለት ነው ወይም ሪስፓይራቶሪ ዲዚዝ። ኔክስት ላይ ኢንፍሉዌንዛ ነው። ኢንፍሉዌንዛ is a viral
viral infection that attack your respiratory system, your nose, thorax or lung እንግዲህ አፍንጫችን ላይ ሊሆን ይችላል or ጉሮሯችን ላይ ወይም ሳምባችንን ሊያቃጥል ወይም ሊያመን ይችላል። በዋናነት ቫይራል ኢንፌክሽን ነው። ቫይራል ኢንፌክሽን ማለት የቫይራል ዲዚዝ የሚባል አለ ከቫይረስ መነሻው ቫይረስ የሆነ ማለት ላይክ እንደ ኮመን ኮልድ ለምሳሌ ቫይራል ዲዚዝ ነው ወይም ቫይረስ ነው መነሻው። ልክ እንደዛ ሁላ ኢንፍሉዌንዛም ቫይራል ኢንፌክሽን ነው። የሚያጠቃው ሪስፓይራቶሪ ሲስተማችን ነው። ስፔሻሊ አፍንጫችንን፣ ጉሮሯችንን ወይም ላንግ የምንለው ወይም ሳምባችንን ማለት ነው። ሶ ኢንፍሉዌንዛ is commonly called flu ይባላል። flu but it is not the same as stomach flu virus that causes diarrhea and vomiting። ይህ ፍሉ የምንለው ልክ ስቶማክ ወይም ጨጓራችን ላይ ያለ ቫይረስ ምን ሊያስከትል የሚችል ዲያሪያ ወይም ተቅማጥ ወይም ቮሚቲንግ ያ ማለት ማስመለስ እሱን ነገር ሊያደርግ የሚችል ማለት አይደለም። ፍሉ ስንል የአየር ወለድ በሽታ ነው። ስፔሻሊ ቫይረስ ነው ወይም ቫይራል ዲዚዝ ነው። አፍንጫችንን፣ ቶራክ እንዲሁም ለንግን የህመም ስሜት እንዲሰማን የሚያደርግ ሪስፓይራቶሪ ዲዚዝ ነው ማለት ነው። ወይም የሪስፓይራቶሪ ሲስተም ዲዚዝ ነው ማለት ነው። then after that ምንድነው የምናገኘው? chronic obstructive pulmonary disease COPD ይባላል። COPD chronic obstructive pulmonary disease or COPD refers to a group of diseases that cause airflow blockage and breathing related problem። በዋናነት እንግዲህ በስርዓተ ትንፈሳ ውስጥ የምንተነፍስበትን የአየር ክፍል ወይም ቲዩብ ብሎክ የማድረግ ወይም የማገድ አየር በዛ ውስጥ ትራንስፈር እንዳይሆን ወይም እንዳይዘዋወር የሚያደርግ የበሽታዎች ስብስብ ነው። it's a group of diseases ነው የሚለው። COPD የበሽታዎች ስብስብ ነው። it's not a single disease አንድ ነጠላ በሽታ አይደለም። ድርብርብ የሆነ ወይም ግሩፕ ነው በሽታው ማለት ነው። it includes emphysema and chronic bronchitis. mainly it can caused by cigarette smoke ይላል። በዋናነት እንደዚህ አይነት በሽታ ከምንድነው የሚመጣው? ሲጋራ ከማጨስ ነው የሚመጣው። ሲጋራ ማጨስ እንግዲህ በዋናነት ሳምባን ነው የሚጎዳው። ከዛ በተጨማሪ ሳምባን ብቻ ሳይሆን አጠቃላይ ከአፍንጫችን ወይም ከአፋችን ይዞ እስከ ታችኛው የትንፈሳ ስርዓት ያ ማለት እስከ ሳምባ ድረስ ያለውን የመተንፈሻ አካል ወይም ሪስፓይራቶሪ ኦርጋን አታክ የሚያደርግ ነው ማለት ነው። ይሄ ሲጋሪቲ ወይም ስሞኪንግ ሲጋሪቲ። ስለዚህ ስሞኪንግ ሲጋሪቲ ለሲኦፒዲ ያጋልጣል ማለት ነው። ሌላኛው ደግሞ ብሮንቺቲስ ነው። Bronchitis is an inflammation of the lining of your bronchial tube which carry air to and from your lung። እንግዲህ ብሮንቺቲስ ቀደም ብሮንካይል አይተናል። ብሮንካይልን ወይም ብሮንካይል ቲዩብን እንዲያቃጥለን ወይም የማቃጠል ስሜት እንዲሰማን የሚያደርግ በሽታ ነው ማለት ነው። ይሄ ብሮንካይል የምንለው እንግዲህ አየርን ወደ ሳምባና ከሳምባ የሚያመጣ ቲዩብ ነው ማለት ነው። ስለዚህ ይህን ቲዩብ የኢንፍላሜሽን ወይም የማቃጠል ስሜት እንዲሰማን የሚያደርግ ከሆነ በሽታው ብሮንቺቲስ እንለዋለን ማለት ነው። ሶ እዚህ ጋር የተዘረዘሩት በሽታዎች በሙሉ ሜጀር ዲዚዝ ኦፍ ሬስፓይራቶሪ ሲስተም እንላቸዋለን ማለት ነው። ኦኬ then after እዚህ ጋር እንግዲህ የተወሰኑ ጥያቄዎች አሉ። ጥያቄዎችን እንዲሁ አልፎ አልፎ የመጫ ጥያቄዎችን ሰርተን እንጨርሳለን ማለት ነው። ለምሳሌ መጀመሪያ ላይ choose the best answer from the given alternatives ይላል። then which one of the following is due to filter inhaled air? ወደ ውስጥ የሚገባውን አየር ፊልተር ለማድረግ የምንጠቀምበት የትኛው ነው? ሙከስ፣ ብለድ፣ ሄር፣ ኤኤንዲሲ። መልሳችን ኤኤንዲሲ ነው። ሙከሱም ለፊልተር ነው የሚያገለግለው። ሄርም በተመሳሳይ ማለት ነው። ሁለተኛ breathing through nose is better than breathing through what? A lung, B trachea, C mouth, D esophagus። መልሳችን ማውዝ ነው። ምክንያቱም ሌሎች lung, trachea
ኤንድ ኢሶፋገስ የምንላቸው በማውዝም ተነፈስን በኖዝ መንካቱ አይቀርም ወይም ማግኘታችን አይቀርም። እነዚህን ፓርቶች ላንግን ማግኘታችን አይቀርም። ትራኪያን ኢሶፋገስን ማግኘታችን አይቀርም። ያ ማለት በአፋችን ስንተነፍስ ላንግ እናገኘዋለን፣ ትራኪያ እናገኛለን፣ ኢሶፋገስ እናገኘዋለን። በኖዝም ስንተነፍስ ትራኪያን ላንግን እና ኢሶፋገስን እናገኛለን። ነገር ግን ብሪዚንግ ስሩ ኖዝ ኢዝ ቤተር ዳን ብሪዚንግ ስሩ ማውዝ ያልንበት ምክንያት ምንድነው? በአፍንጫ መተንፈስ ከመተንፈስ የተሻለ ነው እንደማለት ነው። እንደሱ የሆነበት ምክንያት ምንድነው? አፍንጫችን ላይ እንደነገርኳችሁ ምን አለ? ሙከስ አለ ወይም ሄር አለ። ያ ማለት አየርን ፊልተር ያደርገዋል ማለት ነው ወደ ውስጥ ከመግባቱ በፊት። ነገር ግን በአፋችን በምንተነፍስበት ጊዜ እንዳለ ከነቆሻሻው ነው ማለት ነው ወደ አፋችን የሚገባው። ምክንያቱም አፋችን ላይ ፊልተር ሊያደርግ የሚችል ፀጉር የለም ወይም ሙከስ የለም ማለት ነው። ሶ መልሳችን ሲ ይሆናል ማለት ነው። ኔክስት one of the following is a pair of respiratory organ ይላል። large intestine a part of respiratory organ ማለት ነው። large intestine, stomach, bronchi, liver መልሳችን ብሮንኪ ነው። large intestine, stomach, liver ምንላቸው እነዚህ ምን ውስጥ ነው የምናገኛቸው? digestive system ውስጥ ነው ያሉት። not respiratory system, rather they are part of digestive system. Okay. Large membrane tube reinforced by a ring of cartilages. A. Larynx, B. Trachea, C. Pharynx, D. alveoli ይላል። መልሳችን ትራኪያ ነው። ትራኪያ ማለት ካርቲሌጅ ነው። large membrane tube ይዟል። is a ring-like structure or it's a C-shaped structure እንደሆነ አይተናል ማለት ነው። then finally question number 5 millions of air sac in the lung is called እጅግ በጣም በሚሊዮን የሚቆጠሩ air sac ምን እንለዋለን? alveoli, bronchus, blood vessel, all alveoli will be our answer ማለት ነው። ስለዚህ የምርጫ ጥያቄያችን እንደዚህ አድርገን መስራት እንችላለን። እዚህ ጋር ዲቴል እንድናብራራ የሚጠይቀን ጥያቄ አለ። ይሄ በሙሉ ላይ ከተማርነው ያለ ስለሆነ መለስ ብለን እዛ የምናይ ይሆናል ማለት ነው። ለምሳሌ እዚህ ላይ what is the function of alveoli in the respiration system? የአልቬoli ጠቀሜታ ምንድነው? discuss in your groups of how the human lung gets oxygen and carbon dioxide and present for other groups ይላል። አሁን በግሩፕ የሚሰራ ነገር ነው። list the respiratory diseases and their cause ላይ አሁን በመጨረሻ ላይ ያየናቸው ናቸው እነዚህም and discuss the in detail about the transmission of COVID-19 and present the result for the classmate። እንግዲህ ስለ COVID-19 ብዙ ነገር ተብሏል። ስለዚህ ስለ COVID-19 ሁላችንም እናውቃለን እንዴት እንደሚተላለፍ ቫይራል ዲዚዝ እንደሆነ በዋናነት በአየር የሚተላለፍ በሽታ በቅርቡ in 2019 በ2019 እንደ ፈረንጆች የመጣ አየር ወለድ የሆነ በሽታ እንደሆነ እናውቃለን ማለት ነው። ምክንያቱም ይህም በሽታ ብዙ ቀውስ አስከትሎ ያለፈ በሽታ ስለሆነ ማለት ነው። እንግዲህ አጠቃላይ የዛሬው ክላስ ይህንን ነው የሚመስለው ማለት ነው። ስለ ሪስፓይራቶሪ ሲስተም በጣም ብዙ ነገር የተረዳችሁ ይመስለኛል ብዬ አስባለሁ። ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ ብታሳውቁኝ የምመልስ ይሆናል ማለት ነው። በሚቀጥለው እንግዲህ በፓርት 6 ሰርኩላቶሪ ሲስተም ወይም ይሄ ከደም ዝውውር ጋር የተገናኘ ስርዓት እናያለን ማለት ነው። እስከዛው ድረስ መልካሙን እመኛለሁ። ከዛ በፊት ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ፓርት እስከምንገናኝ ድረስ በድጋሜ ባይ ባይ።